እሺ ቪዲዮአችንን ስንጀምረው ስናፕቻት ጎግል ፕሌይ ውስጥ ኦኬ ሶሪ ጎግል ፕሌይ ውስጥ ገብተን ስናፕቻት ብለን ሰርች እናደርጋለን። የውላችሁ አፕሊኬሽኑ ወጣል እና ኢንስቴል እናደርጋለን። ኢንስቴል የምትለዋን እንነካለን። ማለት ነው ላችሁ መውረድ ጀምሯል። ኢንስታሊንግ እያደረገ ነው። ኦሬዲ ዳውንሎድ ሆኗል እና ኢንስታሊንግ ብሎ እስኪጨርስ ድረስ እንጠብቀዋለን። ኦኬ ጨርሷል። ኦፕን እንለዋለን እና እንደዚህ ስናፕቻትን ዳውንሎድ ማድረግ እንችላለን ማለት ነው። አከፋፈቱን በሌላ ቪዲዮ እንገናኛለን። ቻናላችንን ሰብስክራይብ ላይክ ማድረግ እንዳረሱ እናመሰግናለን።